ሰላም እንዴት ናችሁ? ዛሬ ፊዚክስ ምእራፍ 1 ነው የምንማማረው። ትምህርቱን ከመጀመራችን በፊት ስለ አንድ የምነግራችሁ ነገር አለ። በዚህ ሁለት ወር ውስጥ 1000 ሰብስክራይበር እንድገባ አርዱኝ። ስለዚህ ሰብስክራይብ ማድረጋችሁ እንዳትረሱ። አሁኑኑ ሰብስክራይብ አድርጉ። 5 ሰከንድ ነው የምትፈጀው። አረክ ጎበዝ። እንቀጥል። ምእራፍ 1 ሜዠርመንት ኤንድ ፕራክቲካል ወርክ የሚለውን ነው የምናየው። One of the most important development in the history of science was the scientific method. በሳይንስ ታሪክ ውስጥ በጣም ወሳኝ ከሚባሉ ዲቨሎፕመንቶች መካከል አንደኛው ሳይንቲፊክ ሜተድ ነው። ሳይንቲፊክ ሜተድ is nothing but it is a procedure to acquire knowledge. knowledgeን acquire ለማድረግ የሚጠቅመን ፕሮሲጀር ነው ማለት ነው። እና ሳይንስ ማለት ደግሞ በአጠቃላይ ኦብዘርቪንግ ኤንድ ኤክስፐሪመንቲንግ ነው። መልከታና መልከታውን በኤክስፐሪመንት ማድረግ ማለት ነው። እና ኤክስፐሪመንቶች ደግሞ በተለያዩ ነገሮች ሊለያዩ ይችላል። ሂውጅ ኤክስፔንሶች ሊኖሩ ይችላሉ። በመጠን ሊለያይ ይችላል። አንደኛው ማይክሮስኮፕ አንደኛው ቴሌስኮፕ ሊጠቀም ይችላል። አንደኛው ጀስት ቴስቲንግ ሲምፕል ሰርኪዩት ሊሆን ይችላል። ኦር ጀስት ባውንሲንግ ኤ ቦል ምናምን ሊሆን ይችላል። ነገር ግን ይሄ እንዳለ እነኚህ እንዳለ ኤክስፐሪመንቶች እንደ ሳይንቲፊክ ሊቆጠሩ የሚችሉት to be considered as a scientific they must follow a key set of principles. ይሄ ወደ እንደ ሳይንቲፊክ እንዲቆጠር የተለያዩ ፕሪንሲፕሎችን ወይም ህጎችን መከተል ይኖርባቸዋል እና ደግሞ they have to be presented in a suitable manner ማለት ነው። እና ይሄ ሴክሽን የሚያሳየን ስለዚህ ነው ማለት ነው። ስለ ሳይንቲፊክ ሜተድ ይሄ ሴክሽን ያሳየናል። እዚህ ጋር 1.1 ሳይንስ ኦፍ ሜዠርመንት የሚላለ ከታች ይሆናል። the scientific method scientific method is exceptionally important to the process of science. ለሳይንስ በጣም አስፈላጊ የሆነ ነገር ነው ሳይንቲፊክ ሜተድ። እና እዚህ ጋር እንትኖች አሉ ሰም ዲያግራም ተሰጥቶናል። እዚህ ጋር ፕሮሲጀሮች ናቸው የሳይንቲፊክ ሜተድ ማለት ነው። የመጀመሪያ አስክ ኢኩዌሽን ነው። ጥያቄ ከመጠየቃችን በፊት ግን ኦብዘርቭ እናደርጋለን የሆነ ነገር፣ ከዛ ጥያቄ እንጠይቃለን አስክ ኢኩዌሽን፣ ከዛ ባክግራውንድ ሪሰርች እንሰራለን። ባክግራውንድ ሪሰርች የምንሰራው ለምንድን ነው? የጠየቅነው ጥያቄ ከዚህ በፊት ሌላ ሰው ጠይቆት ኤክስፐሪመንቱን ሰርቶ ምናምን ነገር ቲዮሪ ያስቀምጧል የሚለው ማለት ነው። ምክንያቱም እንደዛ ሰርተን መጨረሻ ላይ ሰውየው የሰራውን ድጋሚ ውጤት አግኝተን ኖርማል በቃ የራሳችንን ግኝት ወይም እንትን ላይሆን ይችላል ማለት ነው። የተገኘ ነገር ድጋሚ እንደማግኘት ሊሆን ይችላል ማለት ነው። ስለዚህ ባክግራውንድ ሪሰርች መስራት አለብን መጀመሪያ። ከዛ በኋላ ባክግራውንድ ሪሰርች ሰርተን ግን ካልተመለሰ ጥያቄው ሃይፖቴሲስ የራሳችንን ሃይፖቴሲስ እናወጣለን። ከዛ ከሃይፖቴሲሱ ነው ደግሞ ፕሪዲክሽን የምናወጣው። ፕሪዲክሽን ካወጣን በኋላ ኤክስፐሪመንት እንሰራለን ያወጣነውን ፕሪዲክሽን ቴስት ለማድረግ ማለት ነው። ከዛ የሰራነውን ኤክስፐሪመንት አናላይዝ እናደርጋለን። አናላይዝ ካደረግን በኋላ መደምደሚያ እንሰራለን፣ ድሮ ኮንክሉዥን ማለት ነው። ግን ኮንክሉዥኑ ትሩም ሊሆን ይችላል ፎልስም ሊሆን ይችላል። ትሩ ከሆነ ኖርማል እንደ ቲዮሪ ይወሰዳል። ቴስትድ ሃይፖቴሲስ ኢዝ ኮልድ ቲዮሪ አይደል ይባላል። በቴስት የተደረገ ሃይፖቴሲስ ቲዮሪ ይባላል ማለት ትሩ ከሆነ። ፎልስ ከሆነ ግን ድጋሚ ሌላ ሃይፖቴሲስ ሰርተን ፕሪዲክሽን አውጥተን ኤክስፐሪመንት እንሰራለን። ኤክስፐሪመንቱን አናላይዝ እናደርጋለን፣ ድሮ ኮንክሉዥን። ስለዚህ ሉፕ ያደርጋል ማለት ነው እዚህ ቦታ ጋር። Your hypothesis will have to be tested by others before it become an accepted scientific theory. የኛ ሃይፖቴሲስ ያወጣነው ሃይፖቴሲስ ደግሞ ወደ ቲዮሪ ከመቀየሩ በፊት በሌሎች ሳይንቲስቶች ወይም ፒር ሪቪው የሚባል በእነሱ በሌሎች ሳይንቲስቶች እንትን መባል አለበት፣ መገምገም አለበት የሰራነው ነገር ማለት ነው። ከዛ በኋላ ነው ወደ ቲዮሪ የሚቀየረው። እና the process of science begins with question. የሳይንስ ፕሮሰስ የፕሮሰስ ሳይንቲፊክ ሜተድ ማለት የሚጀምረው በጥያቄ ነው። ለምሳሌ ለምን ሰማያዊ ሆነ? ለምን ፀሐይ ታበራለች እንደዚህ? ስለዚህ ሳይንቲስቶች ስለዚህ ነገር ኩሪየስ ናቸው ማለት በቃ ስለ አካባቢያቸው ነገር ስለ አካባቢያቸው በጣም ማወቅ ይፈልጋሉ ማለት ነው። ይሄ ኩሪዮሲቲ ነው ለፕሮሰስም እንደ ስፓርክ የሚያገለግለው ማለት ነው፣ እንደ ስፓርክ የጠቀመው። እና when you have questions scientists may have already looked into it and devised an explanation. ስለቀደም ያወራ ነው ማለት ነው። ጥያቄ ካለን ሳይንቲስቶች ከዚህ በፊት እነሱም ተመሳሳይ ጥያቄ ጠይቀው መልሰውት ሊሆን ይችላል። ስለዚህ መጀመሪያ ይሄን ስቴፕ ኮምፕሊት ለማድረግ ባክግራውንድ ሪሰርች መስራት ይኖርብናል ማለት ነው። so the first step is to complete some preliminary research into the existing theories ማለት ነው። these theories may provide answers to your question. ስለዚህ እነኚህ ቲዮሪዎች ለኛ ጥያቄ ለሆነበት ነገር መልስ ሊሰጡ ይችላሉ ማለት ነው። ስለዚህ it is quite probable most of the questions you encounter in your physics course already have answers. አብዛኞቹ የምንጠይቃቸው ጥያቄዎች ተመልሰው ሊሆኑ ይችላሉ ማለት ነው። ምክንያቱም ብዙ ሰዎች ስላሉ በምድር ላይ እነሱም ጥያቄ ይጠይቃሉ፣ ተመሳሳይ የሆኑ ጥያቄዎችን ማለት ነው።
however there are still some big unanswered questions in physics ነገር ግን እስካሁን ድረስ ግን ትላልቅ የሆነ ያልተመለሱ ጥያቄዎች አሉ በፊዚክስ ውስጥ ማለት ነው they are waiting for someone like you to answer them እኛን እየጠበቁ ነው እነሱ እኛን እየጠበቁ ነው ምናምን ነገር ቢለው እንድንመልሳቸው ጥያቄዎችን ማለት ይመልሱታል other education that science cannot answer ይሄ ጥያቄ ነው ሳይንስ የሚመልሳቸው ጥያቄ እንትሮች አሉ ወይ ምናምን ይላል ይኖራል አምላክ አለ የለም ወይ የሚለውን ሳይንስ መመለስ አይችልም እሺ using your knowledge or information collected via research the next step is to form hypothesis እንትን ናውሌጆችን ኢንፎርሜሽኖችን ኮሌክት አድርገን ባክግራውንድ ሪሰርቾችን ምናምን ከሰራን በኋላ ቀጣዩ ስቴፕ የሚሆነው ሃይፖቴሲስ ፎርም ማድረግ ነው ሃይፖቴሲስ ማለት it is just an idea that might provide an answer to your question ለጥያቄያችን መልስ ሊሰጥ የሚችል ግምት ነው እንትን ማለት ነው ሃይፖቴሲስ ግን ቴስትድ አይደለም እዚህ ጋር ሃይፖቴሲስ የራሳችን የምንገምተው ግምት ነው ሃይፖቴሲስ የሚባለው ማለት ነው የሳይንቲፊክ ሃይፖቴሲስ is based on scientific knowledge ስንገምት ደግሞ ጸጥ ብለን አይደለም የምንገምተው ከመሬት ተነስተን ሳይንስ ላይ ቤዝድ መሆን አለበት ሳይንስ ላይ መሰረት መሆን አለበት መሰረቱ ሳይንስ መሆን አለበት ለምንገምተው ግምት ማለት ነው ጸጥ ብለን እንዲህ ሜድ አፕ የሆነ ነገር አይደለም ሙድ ቃላ ጸጥ ብለን አይደለም እንትን የምንለው ሳይንስ ላይ ተመስርተን ነው You might form two hypotheses from this example. Okay. Why does the sun shine? ለምን ፀሐይ ያበራል ለሚለው ሁለት ሃይፖቴሲስ መፍጠር እንችላለን የሚለው nuclear fusion reaction in the sun release heat and light ይላል አንዱ ሃይፖቴሲስ ነው ሁለተኛው ደግሞ there is a large lamp in the center of the sun powered by electricity የሚለው ያው ሳይንቲፊክ ላይ ቤዝድ ያልሆነ እንትን መሰለኝ ላምፕ ነች መብራት ነች ምናምን በኤሌክትሪሲቲ የሚሰራ ምናምን የሚባል ሃይፖቴሲስ እንትን መሰለኝ ያውን እንትን ነው ያውን just made up ነው እንጂ ሳይንቲፊክ ላይ ተመሰረተ አይደለም the first is clearly a more scientific hypothesis using some truly tested existing ideas that is not to say you shouldn't be creative in making a hypothesis but you should include some scientific reason scientific reason ከበስተጀርባው scientific reason ሊኖር ይችላል ለምን ፈጥረው hypothesis ነው የሚለው it is important to note your hypothesis might be incorrect የምናወጣው hypothesis ግን ሁሉ ጊዜ correct አለው ቀደም እንደነገርካችሁ incorrect ሊሆን ይችላል ስለዚህ conclusionአችንም ከሰራን በኋላ incorrect ስለሚሆን ድጋሚ ሌላ hypothesis ፈጥረን ነው experiment የምንሰራው ማለት ነው an investigation must be carried out to test the ideas before you either rule out an idea or accept it ስለዚህ ወደ ቴስት መደረግ ይኖርበታል እና ነው የሚለው why does the sun shine once you have hypothesized you should use it to form a series of prediction that can be tested through experiment ግን የምናወጣው ሃይፖቴሲስ በኤክስፐሪመንት ኤክስፐሪመንትን መሆን የሚችል ነው መሆን ያለበት አለበለዚያ ኤክስፐሪመንት ማድረግ ማንችል ከሆነ ሃይፖቴሲስ ላይ እናቆማለን ማለት ነው ሳይንቲፊክ ሜቶዱን ስለዚህ ግዴታ የምናወጣው ሃይፖቴሲስ ኤክስፐሪመንትን መሆን የሚችል ነው መሆን ያለበት this may range from easy to test to hugely complex prediction ዋላ ይሄ ሬንጅ ማለት ከቀላል ቴስት ወደ እስከ ውስብስብ እስከሆነ prediction ሊያመጣን ይችላል ማለት ነው use and design an experiment to test your predictionአችን ቴስት ለማድረግ ኤክስፐሪመንት እንሰራለን ማለት ነው እሺ አትላስ ይባላል እሺ good it is important that your experiment is clearly planned plan የሆነ ኤክስፐሪመንት ነው መስራት ያለብን አስበንበት ምናምን ነገር ማለት ነው this will enable others to test your experiment and check your ideas ስለዚህ ይሄ ለምን ይጠቅመናል ሌሎች የኛን አይዲያ ወይም ኤክስፐሪመንታችንን ቼክ ለማድረግ ይጠቅመናል ማለት ነው once you have carefully conducted your experiment you will need to analyze your results and draw conclusion እንትናችን ኤክስፐሪመንታችንን በስርዓትና በጥንቃቄ ካካሄደን በኋላ አናላይዝ ማድረግ ይጠበቅብናል እና ኮንክሉዥን መስራት ይጠበቅብናል ማለት ነው at this stage you need to decide if your result supports your prediction ከዛ ኤክስፐሪመንቱ ከሰራን በኋላ የመጣልን ሪዛልት ፕሪዲክሽኑን ሰፖርት ያደርጋሉ ወይም ያ ፕሪዲክት ያደረግነው ነገር ጋር አብሮ የሚሄድ ነው ወይ የሚለውን እናያለን then perhaps your hypothesis was correct ከዛ ምናልባት አብሮ የሚሄድ ከሆነ ምናልባት እንትናችን ያወጣነው ሃይፖቴሲስ ኮሬክት ሊሆን ይችላል ማለት ነው this will need to be confirmed by several ይሄ ደግሞ በሌሎች ብዙ ሳይንቲስቶች ማለት ነው በጣም ታላላቅ ዕውቀት ያላቸው ምናምን ነገር የሳይንቲስቶች ግሩፕ አለ በሱ ምናምን ነገር
እንትና አክሰፕት ሊደረግ ይችላል ማለት ነው። የኛ ያወጣነው ኤክስፐሪመንት ተገምግሞ እንትን ሊደረግ ይችላል ማለት ነው። እንደ ቲዮሪ ወይም ሳይንቲፊክ ፋክት ሊወሰድ ይችላል ማለት ነው። if your results do not support your prediction የመጣነው ውጤት ነው ፕሪዲክሽኑን ሰፖርት ካላደረገ then perhaps your hypothesis is wrong ከዛ ሃይፖቴሲሳችን ሮንግ ሊሆን ይችላል ማለት ነው። there is nothing wrong with that you just go back to form different hypothesis ማለት በዚህ ተስፋ መቁረጥ የለባችሁም ነው የሚለው። ሌላ ድጋሚ ሃይፖቴሲስ ሰርተን ለዛ ጥያቄያችን ኤክስፐሪመንት ድጋሚ ብዙ ሃይፖቴሲሶችን እያወጣን መስራት እንችላለን ሮንግ እስከሆነ ድረስ። this process continues and it may take years to come up with the correct hypothesis ብዙ አመታት ሊፈጅ ይችላል ወደ ትክክለኛ ሃይፖቴሲስ ወይም ወደ ትክክለኛው መልስ ለመጠጋት ማለት ነው። ቀጣዩ ሜኪንግ ሜዠርመንት ነው። ሜኪንግ ሜዠርመንት ማለት ልኬት። ኮምፒውተር ታች ብትሆን እየጻፍኩ አሳያችሁ ነበር ግን ስላይድ ስለማድረግ አይመቸኝም ለመጻፍ ለዛ አርፌ በወሬ ይሻላል አይደል? አሁን ሰብስክራይብ ማድረጋችሁን እንዳረሱ ሰብስክራይብ በማድረግ ተባበሩኝ። 1000 ሰብስክራይበርማ መግባት አለብኝ። Making measurements as a part of your experiment you will have to make measurements and collect data ዳታዎችን ኮሌክት ማድረግና እንደ ኤክስፐሪመንት ስናደርግ ሜዠር ማድረጋችን አይቀርም ሁሉ ጊዜ ማለት ነው። እና ይሄ ሜዠር ስናደርግ ደግሞ ኬርፉሊ ወይም በጥንቃቄ ማድረግ አለብን ማለት ነው። በጥንቃቄ ለማድረግ ዩኒቶችን መምረጥ አለብን ለምንለካው ነገር ተስማሚ የሆነ ዩኒትን ማለት ነው። when you are planning your experiment you need to choose units that are appropriate to the size of the quantity you are measuring አሁን ለምሳሌ በጣም አሁን ትልቅ ርዝመትን ከዚህ አዲስ አበባ ምናምን በሴንቲሜትር አንለካ መቼስ ምክንያቱም ብዙ ይሆንብናል። ስለዚህ በኪሎ ሜትር ምናምን ተመጣጣኝ የሆነ ዩኒቶችን ነው መውሰድ ያለብን ማለት ነው አስፈላጊ ነው። for example you would measure the length of a finger in centimeters ለምሳሌ ጣትን በሴንቲሜትር ነው የምንለካው እንጂ በሜትር አንለካም። ምክንያቱም በሜትር ከለካን 0 ምናምን ስለሚመጣ ማለት ደስ የሚል ቁጥር አይመጣም። ለሰዎች በቀላሉ ሊደረጉት የሚችሉ ቁጥር ነው መሆን ያለበት ወይም ሊያወዛግብ የሚችል ቁጥር መሆን የለበትም። ሊያወዛግብ የሚችሉ ቁጥሮችን ደግሞ ለመቀነስ የተለያዩ ዩኒቶችን መጠቀም ይችላል። ኪሎ ምናምን የሚባሉትን ማለት ነው ኪሎ ሜትር። ቀጣይ ሲግኒፊካንት ፊገር ነው። ሲግኒፊካንት ፊገር all digits in a number that are not zero are called significant sorry ሁሉም ነምበሮች ነገር ግን rather than zero ከዜሮ ውጭ ያሉ ነምበሮች ሲግኒፊካንት ፊገር ይባላሉ። ዜሮም በሚቆጠርበት ቦታ አለ ግን እንደ አጠቃላይ ሲግኒፊካንት ፊገር የሚባሉ ሁሉም ነምበሮች ከዜሮ በስተቀር ማለት ነው። ለምሳሌ the number 523 has 3 significant figure 523 3 significant figure አለው ማለት ነው። ምክንያቱም እዚህ ጋር ዜሮ የለም። እሺ ይሄኛው ደግሞ አንድ ሲግኒፊካንት ፊገር ነው የሚኖረው ምክንያቱም እነዚህ ዜሮዎች አይቆጠሩም ማለት ነው። ሩል አላቸው እነሱ ሩሎች እናያቸዋለን። these zeros in እነዚህ ዜሮዎች የተቀመጡት እዚህ ጋር ለእንትን እቺን ቁጥር እቺን 8 ለማስቀመጥ እንጂ እንደ ቁጥር እንዲያገለግሉ አይደለም እዚህ ጋር የተቀመጡት። are not significant figure but they are important as they tell you how big or small the number አያችሁ ቅድም ያልኩት ማለት ነው ቁጥሩ ምን ያህል ትልቅ ወይም ምን ያህል ትንሽ እንደሆነ ለመግለጽ የሚጠቅሙ እንጂ ሲግኒፊካንት ፊገሮች አሉ እዚህ ጋር እንደ ሲግኒፊካንት ፊገር አያገለግሉም ማለት ነው። when a number is given in a standard form the number of digits tell you how many significant figures there are. for example 0.008 in standard form 8 times 10 to the power of 3 በስታንዳርድ ፎርም ሲቀመጥ 8 ሲባዛ 10 to the power of 3 ይመጣል። it is much more obvious that the number has one significant much more obvious ነው። በዚህ በስታንዳርድ ፎርም ስናስቀምጠው አንድ ሲግኒፊካንት አለው ማለት ነው። ይሄ በቀላሉ ለመግለጽ ይረዳናል እንዴ ይሄኛው እንዳያወዛግበን ማለት ነው። for any measurement it takes the number of significant figures must be consistent with the instrument precision. for example if you are measuring length with 1 meter ruler that has millimeter on it then all readings should be expressed to the nearest millimeter. for example 0.6 ሜትር አይደለም ኦኬ 0. ይሄ ስለ አንሰርቲኒቲ ምናምን ነገር ነው። አንሰርቲኒቲ እንዳይኖር ማለት ነው እንደዚህ የምናደርገው ወደ ሪዲንጋችን መሆን ያለበት ወደ ኒረስቱ ሚሊሜትር ነው ማለት ነው። if your reading is exactly on the increment this still applies ማለት 0.5 ሜትር ብለን አይደለም እናስቀምጠው ኒረስት ሚሊሜትሩ 3 ዲጂት ከሆነ 5 ከ5 በኋላ ራሱ ሁለት ዜሮዎችን ማስቀመጥ necessary ሊሆን ይችላል ማለት ነው።
you must be consistent with your using of significant figures in your result table. If your data is two significant figures, so should be your average. For example, reading 1 62, reading 2 61, average የሚሆነው 61.5 as this is going from 2 to significant. Okay. Wow. እንትን ነው ጋዮ ዳታችን ሲግኒፊካንት ፊገሩ ሁለት ከሆነ አቨሬጁ መሆን ያለበት መጨመር የለበትም። ሲግኒፊካንት ፊገሩን እዛው ሁለት ከሆነ ሁለት ነው መሆን ያለበት ማለት ነው። ስለዚህ 61.5ን ነጥብ 5 ምናምን ካለው ወደ ላይኛው ቁጥር ይጠጋጋል ማለት ነው። If you then go to calculate something using your data, you must express your answer to the lowest number of significant figure in your data. For example, if you are calculating average speed, you might have the following. Average speed, distance travel to the time taken ነው። ዲስታንስ ትራቨል 4.345 ሜትር ከሆነ ወደ ስሞለስቱ ነው በቃ እንወስደው። ወደ ትንሹ ሆነው ወደ ሲግኒፊካንት ፊገር ካካፈልን በኋላ ማጠጋጋት ይኖርብናል። ወደ ትንሹ ወደ 2 ማለት ነው። ወደ 2 ሲግኒፊካንት ፊገር ወዳለው ከዛ ይሄው የመጣለት ስፒድ 4.345 ሲካፈል 1.2 አካፈለና 3.6208333 እያለ የሚቀጥል ነበር። ነገር ግን አጠጋግተን ወደ ትንሹ ሲግኒፊካንት ፊገር ነው ማድረግ ያለብን። ይሄም ማባዛት ላይ የሚሰራ ነገር ነው። Zeros between the significant figure and the decimal point are also significant as well as demonstrating the magnitude of the quantity. Trailing zeros. Example, the zeros in 3.2000 are also considered. በዲሲማል ፖይንቶች መካከል ያሉ ዜሮዎች እንደ ሲግኒፊካንት ፊገር ይቆጠራሉ ነው የሚለው። አሁን ይሄ ዜሮ ማለት ይሄኛውን ይሄ ዜሮ ቢሆንና እነኚህ ዜሮዎች ከሁለት በፊት ቢመጡ ኖሮ እንደ እንትን አይቆጠሩም፣ እንደ ሲግኒፊካንት ፊገር አይቆጠሩም። ምክንያቱም እነኚህ ዜሮዎች የተቀመጡት ነምበሩ ምን ያህል ትልቅ እንደሆነና ትንሽ እንደሆነ ለማሳየት ነው። ነገር ግን እዚህ ጋር የተቀመጡት ከቁጥር በኋላ መጥቷል እና ደግሞ የተቀመጡት ማለት እንደ ማትስ ካየነው ጥቅም የሌላቸው ዜሮዎች ናቸው። ነገር ግን የተቀመጡበት ምክንያት አላቸው። ለሲግኒፊካንት ፊገሩን ለማሳየት ነው ማለት ነው። እና ደግሞ በቁጥሮች መካከል ከገባ ራሱ እንደ ሲግኒፊካንት ፊገር ይቆጠራል። ለምሳሌ 302 ቢባል ያው 3 ሲግኒፊካንት ፊገር ነው ያለው። ዜሮ በቁጥሮች መካከል ከገባም እንደ ሲግኒፊካንት ፊገር ይቆጠራል ማለት ነው። አንሰርቴኒቲ ማለት ደግሞ እርግጠኛ አለመሆን ማለት ነው። Every measurement you take will have an uncertainty associated with it. ማንኛውም የምንለካቸው ነገሮች ሁሉ ጊዜ ማለት ነው ልክ ያው ነው ማለት በዜሮ ነጥብ አሁን ለምሳሌ የሆነ ቁመት መለካት ወይም ርዝመት መለካት ብንፈልግ የሆነ 1 ሜትር ማለት ትሩ ቫልዩ ይኖራል፣ ግን ወደ ትሩ ቫልዩ የተጠጋ ውጤት እንለካለን እንጂ ትሩ ቫልዩን አንለካም። ሁሉ ጊዜ ስህተት ይኖራል ነው ማለት it does not mean it's wrong, it is just a measure of your confidence in your measurement. ማለት ወደ ትሩዝ ቫልዩ በቃ ሙሉ በ100% ትሩ መሆኑ እንትን አይደለም። 100% ትሩ መሆኑ ልክ አይደለም። 100% ትሩ አለመሆኑ ልክ አይደለንም ለማለት አይደለም። ጀስት እንትን ነው ኮንፊደንስ ነው። ጀስት እንዴት ሜዠር የማድረጋችን ኮንፊደንስ ነው ማለት ነው። if you are measuring the height of your friend, you might write 1.80 meter. does this mean exactly አይታል። አሁን ለምሳሌ የጓደኛችሁን ምናምን ነገር ርዝመት መለካት ከፈለጋችሁ 1.80 ሜትር ብንለካ ትክክለኛ ውጤቱ 1.80 ውጤት መሆኗ እንትን ነው ማለት አይደለም። ማለት 1.805 1.795 ሊሆን ይችላል። ግን ትሩዝ ስለዚህ ይሄኛውን የምናስቀምጠው 1.8 ሜትር ፕላስ ኦር ማይነስ 0. በምንለካበት ሜዠርመንት እንትን ነው to the nearest millimeter እንደሚለው ማለት ነው። ቀደም በሱ ነው እናስቀምጠው አንሰርቲኒቲ ነው ማለት ነው። አሁን 20 ደቂቃ ምናምን ሊሆን ስለሆነ ከ20 ደቂቃ በላይ ቪዲዮ ከሰራው አብዛኞቻችሁ ትሰለቻላችሁ። ለዛ እየቆራረጥኩኝ ብለቀው ይሻላል ማለት ባለፈው 1 ሰዓት ቪዲዮ ለቅቄ ብዙ አልታየም ማለት እርግጠኛ ነኝ አብዛኞቹ ስለሰለቹ ምናምን ሊሆን ይችላል። ስለዚህ አሁን አጠር እያደረኩኝ ላቀርብላችሁ አስቤያለሁ። ለዛ እዚህ ጋር ብናቆመው አሪፍ ይመስለኛል። እና ሰብስክራይብ ማድረጋችሁ እንዳትረሱ። 1000 ሰብስክራይበር መግባት ፈልጋለሁ ብያለሁ በሁለት ወር ውስጥ በቃ ተባበሩ በጣም ማለት ነው።
አዲስ ሰብስክራይበር መግባት አለብኝ ሞኔታይዝም ለማስደረግ ስለሚጠቅመኝ ነው ለኔ ማለት እናንተ ግን ምንም አይደለችው የ5 ሰከንድ ስራ ነች አሁን ሆኖ በተኗን በመጫን ሰብስክራይብ አድርጉ ፈና በሻ ማለት ቻው በቀጣዩ ቪዲዮ ከአንሰርቲኒቲ ጀምሬ በደንብ አብራራላችኋለሁ ማለት ነው ሌሎችም ቲዩቶሪያሎችን እንለቅላችኋለሁ ሰብስክራይብ በማድረግ ቤሏን በመንካት ኖቲፊኬሽን ሊደርሳችሁ ይችላል የኬሚስትሪ የባዮሎጂ እና የለቀኳቸው ቪዲዮዎች አሉ አሁንም ግን አንድ ሰዓት ቪዲዮዎች ናቸው ማየት ትችላላችሁ ቻው እስከ ቀጣዩ ቪዲዮ ድረስ ቻው